تسرى يا تسرى يا تسرى العالم ورا يا تسرى يا تسرى يا تسرى العالم ورا በዮሐንስ ወንጌል በምዕራፍ አምስት መጻጉዕ ተብሎ ተኝ ባራት ዘመን ያስቆጠረ ሰላሳ ስምንት ተነሳት ባለ አገኘ ምረት ያንተ ስራ ያንተ ስራ ያንተ ስራ ለዓለም ይወራ ሰውነቱ ደቆ እጅግ የታመመ ሰውነቱ ደቆ በሱ ድንቅ ስራ አልጋ ተሸከመ በሱ ድንቅ ስራ አልጋ ተሸከመ ያንተ ስራ ያንተ ስራ ያንተ ስራ ለዓለም ይወራ ወገን ያልነበረው ወድቆ የተረሳ ወገን ያልነበረው ወድቆ ምረት አገኘና በድንገት ተነሳ ምረት አገኘና በድንገት ተነሳ
ያንተ ስራ ያንተ ስራ ያንተ ስራ ያዳነው ኢየሱስ መሆኑን ሲናገር ያልተፈቀደውን ይኸው بلاو تنسو بطمام مكر يانت سرا يانت سرا يانت سرا ያንተ ስራ ያንተ ስራ ያንተ ስራ ለዓለም ይወራ።